እንኳን ለገና በዓል አደረሳችሁ። ሀገሬ ልወዳ ዴታይን እወጣለሁ መብቴንም እጠይቃለሁ። እግዚአብሔርን ለእግዚአብሔር ቄሳርን ለቄሳር እንዳለ ግብር መሰወርና ማጭበርበር በእጅጉ የተወገዘ ነው። ግብር መክፈል የዜጎች ኩራት ነው። እኛ የመንግስት ወይም የተቋም ሰራተኞች ታማኝ ግብር ከፋዮች ነን። በዚህም ደግሞ እንኮራለን። ሁሉም ዜጋ የሚጠበቅበትን ሀገራዊ ግዴታ እንዲወጣና እንዲተገብር ለኢትዮጵያችን እንኳን ገንዘባችንን ህይወታችንን እንሰጣለን። እባካችሁ እባካችሁ ግብርን ምንም ሳታጭበረብሩና በሚገባ ከታሉ ሀገሬ ልወዳለሁ። ህዝባችን ለዚች መተኪያ ለሌላት አንድ ሀገሩ የሚኮራባት ሀገር ሆና የምትገነባው እኔም ያገባኛል ብሎ በአንድነት በመነሳት ግብር ደግሞ የብዙዎቻችን ህይወት ለመታደግ የሚያስችል ሀገራዊ አቅምን ይፈጥራል። መልካም በዓል። የገቢዎች ሚኒስቴር።